አከናውነናል። ለናረም እንግዲህ ወደ አውሮፓ መጥተው ሳቸው ነበሩ ባርሴሎና ሲመጡ አብሮት ያመጡት። አሁን በሜሲና በክርስቲያኖ ሮናልዶ ደረጃ ላይ የሚገኝ ተጫዋች ነው በማለት አድንቆታል። ለጊዜው በጉጉት የሚጠበቅ ጨዋታ ነው። ወደ ዜናዎቻችን ስናልፍ ከአፍሪካ እንጀምር። ትናንትና ቅድም እንደጠቀስኩት ሞዛምቢክና ጋቦን ተገናኝተው ሞዛምቢክ አንድ ለባዶ አሸንፋለች። በዚህ ጨዋታ ላይ ባለን ብቻ ሳይሆን ባለመሪዎቹ ሞዛምቢኮች በትልቁ የጠበቁት ተጫዋች ነበረ። ይህ ተጫዋች ፒየር ኤመሪክ ኦባሜያንግ ነው። የጋቦን ተጫዋች ነው። 26 ዓመቱ ነው። ጀርመኑ ቦሩሲያ ዶርትሙንድ ይጫወታል። በቡንደስሊጋ ዘንድሮ 14 ጎሎችን አስቆጥሮ ከሌቫንዶቭስኪ እኩል በኮከብነት እየተፎካከረ ይገኛል። በርካታ የዓለማችን ታላላቅ ክለቦች አይናቸውን የጣሉበት አጥቂ ነው። በጥቅሉ በዚህ ሲዝን በጨዋታዎች 22 ጎሎችን አስቆጥሯል። ከተጫወተበት መጠን በላይ ጎሎችን አስቆጠረው ቢኛል። ትናንት ይገባል ተብሎ ነበረ ለጋቦን ብሔራዊ ቡድን። ሆኖም የሀገሩ ብሔራዊ ቡድን የእሱን ጥቅም ቢፈልግም በጉዳት ምክንያት ትናንትና ሳይገባ ቀርቷል። ትናንት ጋቦን እና ሞዛምቢክ ሲጫወቱ እና ሞዛምቢክ አንድ ለባዶ ስታሸንፍ በሄንደር ፕሪሚየር 54ኛ ደቂቃ ጎል ስታሸንፍ በዓለም ዋንጫ ማጣሪያ ማለት ነው። አቢያን የጡንቻ ህመም ስላጋጠመ ከጨዋታ ውጭ መሆኑን ሀገሪቱ እግር ኳስ ፌዴሬሽን ይፋ አድርጓል። በመልስ ጨዋታ ከነገበስ ለቅዳሜ መልስ ጨዋታ ይደርስ ሲሆን የሚልም ጥያቄ እየተነሳ ነው የሚገኘው። እንግዲህ እግር ኳስ ፌዴሬሽኑ ከጋቦን እንደተናገረው የመግባቱ ጉዳይ ወይም ከመሆኑ የማገቡ ጉዳይ እንጠብቃለን እያለ ይገኛል። ኦቢኒያን በትልቁ ይጠቅማል በሚባልበት ሰዓት በክለቡ ጥሩ ደረጃ ላይ በሚገኝበት ሰዓት ጉዳት አጋጥሞታል። ሌላ አፍሪካ ዜና ያያ ቱሬን ይመለከታል። ያያ ቱሬ 32 ዓመት ላይ ይገኛል። ዘንድሮ በክለቡ ማንችስተር ሲቲ ከ18 ጨዋታዎች 17ቱ ላይ ተሰልፏል። በዚህ ዓመትም 3 ጎሎችን አስቆጥሯል። በሲዝኑ አፍሪካ ዋንጫን ባለፈው ዓመት ካነሱ በኋላ ግን ለኮትዲቫር ብሔራዊ ቡድን ተጫውቶ ካሁን በኋላ ለክለቤ ነው ትኩረት የሚሰጠው፣ ለኮትዲቫር በድጋሚ አልጫወትም በቃኝ ማለቱን እናስታውሳለን። አሁን ግን በድጋሚ የመመለስ ፍላጎት እንዳለው ተናግሯል። በዓለም ዋንጫ ማጣሪያ ኮትዲቫር ከላይቤሪያ ጋር በሳም ትጫወታለች። ግን ለዚህ ጨዋታ ሳይሆን አፍሪካ ዋንጫ ላይ ለመግባት ነው ፍላጎቱ። ለሀገሪቱ እግር ኳስ ፌዴሬሽን ዌብሳይት ድረገጽ እንደተናገረው አሁን የመመለስ ጉዳይ በሩ አልተዘጋም እያለ ይገኛል። በ2017 አፍሪካ ዋንጫ ማጣሪያ ለመጫወት ዝግጁ ላይ ነው የሚለው ያያ ቱሬ ለአዲሱ አሰልጣኝ ሚኬል ዱሰውን እንደዚህ ያለውን ክብር ገልጿል። ቢጠሩት ሊመጣ እንደሚችልም ፍንጭ ሰጥቷል። ስለዚህ ያያ ቱሬ በድጋሚ በብሔራዊ ቡድን ማሊያ ልንመለከተው እንችላለን ማለት ነው። ወደ ዜናዎቻችን አውሮፓዊ ዜናዎች ደግሞ ስናልፍ ከአፍሪካ ወጣ ብለን ሴፕ ብላተር እናነሳለን። የ79 ዓመቱ ሴፕ ብላተር እንግዲህ ፊፋ ቀውስ ውስጥ ከገባ በኋላ በርካታ ነገሮችን አብራቸው እየተነሱ ነው። ምርጫ ካሸንፉ በኋላ እንደገና ቀውሱ ሲበረታ ዜና አረጋለሁ አሉ። አሁን ደግሞ ለ90 ቀናት ከአውሮፓ እግር ኳስ ማህበር ፕሬዚዳንት ከፕላቲኒ ጋር ጉዳዮች እስከሚጣሩ ተብሎ ለ90 ቀናት ታግደዋል። እገዳ ላይ ነው የሚገኙት። 18 ዓመታት የኖሩበት ፊፋ እንግዲህ በትልቅ ቀውስ ውስጥ ይገኛል። እሳቸውም አንዱ ተጠያቂ ናቸው። ሌሎች ምርመራዎች እየተደረጉባቸው ነው። ይህም ተደማምሮ እንግዲህ ያልበቃ ብሏቸው ሴፕ ብላተር ሆስፒታል መግባታቸው ተሰምቷል። ትክክለኛ ህመማቸውን እስካሁን ይፋ አልሆነም፣ አልታወቀም። ሆኖም ግን እስከ ማክሰኞ ድረስ ሆስፒታል ይቆያሉ ተብሎ ይጠበቃል። እዛው ሲዘረን በነገራችን ላይ ከስድስት ቀናት በፊት ወደ ሆስፒታል ጎራ ብሎ ነበር እና የእሳቸው አንድ ሰው መጠነኛ ጭንቀት ስላለባቸው ነው የሚል ነገር ተናግረው ነበር። ምናልባት የሚያሆኑ በድጋሚ ሆስፒታል የመተኛታቸው ጉዳይ ከዚህ ከጭንቀት ጋር እያያዝ በሌላ ጉዳይ እስካሁን ይፋ አልሆነም። ሴፕ ብላተር እንግዲህ ከድጡ ወደ ማጡ እየገቡ ነው፣ ወደ ህመሙን ተሸጋግሯል ማለት ነው። የሄርቬ ሬናርድ እናሳ። ቅድም ኮትዲቫር ስናነሳ የአፍሪካ ዋንጫን ስታነሳ ሀገሪቱ ኮትዲቫር አሰልጣኝ የነበሩት ሄርቬ ሬናርድ ናቸው። እርግጥ በኮትዲቫር ብቻ አልነበረም ስኬታማ የነበሩት እኚህ አሰልጣኝ። ከዛ በፊት ዛምቢያንም እንደዚሁ የአፍሪካ ዋንጫ ባለቤት አድርጓል። የ47 ዓመቱ ፈረንሳዊ ሄርቬ ሬናርድ እንግዲህ በአፍሪካን በሚገባ ይታወቃሉ። ከዛምቢያና ከኮትዲቫር ጋር የአፍሪካ ዋንጫን አንስቷል። ከዚህ በኋላ ኮትዲቫርን ለድል ካበቁ በኋላ የክለብ የማሰልጠን እድል አግኝቶ ነበር። ወደ ፈረንሳይ ሄደው በፈረንሳይ ሊጓ ነው የሚሳተፈው። ሊል የተባለውን ክለብ ለማሰልጠን እንደዚሁ ተስማምቶ ነበር። የሶስት ዓመት ውል ፈርሞ ነበር። ሆኖም 13 ጨዋታ ካደረጉ በኋላ ትናንትና ተሰናብቷል ሄርቬ
ሮናልድ ምክንያቱ ደግሞ የቡድን ውጤት ማጣት ነው። ቡድኑ አሁን 16ኛ ደረጃ ላይ ነው የሚገኘው። ሁለቱ ጨዋታ ብቻ ነው ያሸነፈው ከሳቸው እጅ ከወደቀ በኋላ በፈረንሳይ ሊጋን። ስለዚህም ሊል ባለፉት ሁለት ዓመታት 3ኛው ነው እና እንደዚሁም 8ኛው ነው ማጠናቀቁን ተከትሎ አሁን 16ኛ መሆኑን ተከትሎ አካሄዱ ጥሩ አይደለም በሚል አሰልጣኙ ተሰናብቷል። እንግዲህ በርበር ሮናልድን ተለያይቷል ማለት ነው። ከዙሽን ወራ ብዙዎቻችን በተለይ ከ1980ዎቹ በኋላ የምናውቀው ጃፓናዊ ታላቅ ተጫዋች ነው። ኪንግ ካዙ ይሉታል። ንጉስ ካዙ የሚል ቅጽል ስምም አለው። አሁን 48 ዓመቱ ላይ ይገኛል። በ1986 ለሳንቶስ መጫወት ከጀመረ በኋላ እነ ዤኖዋን እነ ዳይናሞ ዛግሬብ በአጥቂ መስመር ተጫወተ ተጫዋች ነው። የኮሃማ ኤፍሲ ለተባለ ለጃፓን ቡድን እየተጫወተ ይገኛል። አሁን አንድ ዓመት ተጨማሪ ውል ፈርሟል። የ48 ዓመቱ ካዙዋሺ ሚራ እንግዲህ በትልቅ እድሜው ለክለብ መጫወትን ቀጥሏል። ለ30 ዓመታት ያህል በኳስ ውስጥ ቆይቷል። ለጃፓን ብሔራዊ ቡድንም በ55 ጎሎችን አስቆጥሯል በ89 ጨዋታዎች። በ1998 ዓለም ዋንጫም ላይ ነበረ። በማጣሪያ 14 ጎሎችን አስቆጥሮ ነበር። ያነስ ከ2000 ለጃፓን ተጫውቶ ነበር። እንግዲህ ብዙዎች በእግር ኳስ የእድሜ ደረጃ አሁን ጡረታ ላይ መሆኑ የነበረበት ወደ አሰልጣኝነት መሸጋገር የነበረበት ካዙዋሺ ሚራ አሁንም መጫወቱ አነጋጋሪነቱን እንዲቀጥል አድርጎታል ማለት ነው። የመጨረሻ ዜና የሚሆነው የኤዲን ሀዛርድ ጉዳይ ነው። ኤዲን ሀዛርድ ክረምት ላይ ክለብ ሊለውጥ ይችላል የሚል መረጃ በስፋት እየወጣ ነው የሚገኘው። የ4 ዓመቱ ቤልጅማዊ ዘንድሮ በቼልሲ ስኬታማ አይደለም። አምና ሁሉንም ሽልማቶች ጠራርጎ ወስዶ ነበር። በግሉ ኮከብ ተብሎ ነበር በፕሮፌሽናል እግር ኳስ ተጫዋቾች፣ እንደዚሁም የፕሪሚየር ሊጉ ኮከብ ተጫዋች ነበር። ከቼልሲ ጋር ዋንጫ አንስቶ ነበር። ዘንድሮ ግን ጥሩ አይደለም። ጥሮች እንደሚያሳዩትም 11 ጨዋታዎችን አድርጎ ወይም 966 ደቂቃዎች ሜዳ ላይ ቆይቶ እስካሁን ጎል ማስቆጠር አልቻለም። ዘንድሮ 2 የጎል ኳሶችን ብቻ ነው ያቀበለው። ይህን ተከትሎ በተለይ ከሆዜ ሞሪኖ ጋር ሆድና ጀርባ መሆናቸውን ተከትሎ እንግዲህ ክረምት ላይ ሊለቅ ይችላል የሚል መረጃ ወጥቷል። ሪያል ማድሪድ የዚህ ተጫዋች ቀዳሚ ፈላጊ ነው የሆነው፣ በተለይ በዚዳን በኩል ይመጡበታል ተብሏል። ኤዲን ሀዛርድ ምንጊዜም ስለ ዚዳን ተናግሮ በጣም የልጅነት ሞዴል የሱ ነው፣ ዚዳን ከልብ አደንቋን ብሏል። አሁን ደግሞ ዚዳን በሪያል ማድሪድ ውስጥ በተለይ ካስቲሎን ቡድን እያሰለጠነ ይገኛል እና እሱን ሊልኩበት ነው ተብሏል። ሌላ ደግሞ ከሪያል ማድሪድ እኩል አሁን ፒኤስጂ መጥቷል። በአጠቃላይ እስከ 80 ሚሊዮን ፓውንድ ይህ ተጫዋች ተገምቷል። አምና አዲስ የአምስት ዓመት ውል ከቼልሲ ጋር ፈርሞ ነበር። ሆኖም በዚህ ዓመት ከሞሪኖ ጋር ብዙ መግባባት አልቻለም። ወቅታዊ ብቃቱን ተነሳሽነቱን ቀንሷል። እንግዲህ በቀጣይነት ፒኤስጂ ወይም ሪያል ማድሪድ ሊሄድ ይችላል የሚሉት መረጃዎች በስፋት እየወጡ ይገኛሉ። ሁለት ሰዓት ላይ ስንገናኝ የሴካፋ የምድብ ድልድል እና ጨዋታዎቹ በየትኛው ቀን በየትኛው ሰዓት ይከናወናሉ የሚለውን በስፋት እንመለከታለን። የሰሞኑ ታላቅ አነጋጋሪ ዜና አለ። የኢትዮጵያ ሴቶች ብሔራዊ ቡድን ከአፍሪካ ዋንጫ ውጪ መሆኑን እየተነገረ ይገኛል። ፌዴሬሽኑ እስካሁን ዝም ብሏል፣ መልስ አልሰጠም። እኛም ግን ዝም ከምንል ብለን ካፍ ድረስ ሄደን መረጃዎችን አግኝተናል። ያልተሰማ አዲስ ዜና ከካፍ አለ፣ እሱን እናቀርባለን። ከውጭ መረጃዎቻችን ዛሬ የሚከናወኑ ጨዋታዎች፣ የካርሎ አንቸሎቲ አስተያየት፣ እንደዚሁም ስለ ሼዝኒ እና ሬይም ስተርሊንግ የምናነሳቸው ዜናዎች ይኖራሉ። ሁለት ሰዓት ላይ በድጋሚ እንገናኝ። ከአሁኑ ከምስጋና ጋር ከዳቦ ግራ መቀነስ ጋር የምትለው ነገር አለታለ አናሰል ብዙዎች ይማራሉ። የዳቦ መጠን ግራም ማንሳት ደግሞ ከዚህ ጋር እንግዲህ ከንግድ ሚኒስቴር ጋር የተባለ አንድ ዘገባ አለን። እነዚህን ያሌሎች ጉዳዮችን ከመሸጋገረው በኋላ ይዤ እመለሳለሁ። ውድ አድማጮቻችን ብስራት ኤፍ ኤም 101.1 ነው እያደመጣችሁ የምትገኙት። ብስራት ማለዳችን እንደቀጠለ ነው። አንድ እየተላለፈላቸው የሚገኘው የብስራት ማለዳችን ነው። ቆይታችሁን አሁንም ከኛ ጋር አድርጉ። ደመናው ምድር ላይ ያለው ውሃ ሲተን የሚሰራው ከሆነ መረጃዎች ይጠቁማሉ። ደመናዎች በውስጣቸው በሚሊዮን የሚቆጠር ውሃን ይዘዋል። ደመና ነጭ የሆነ የፀሐይ ብርሃን ስለሚንጸባረቅበት ነው። በምንኖርበት ምድር በተጨማሪም ሌሎች ፕላኔቶች ላይ